ಇಂಡಿಯನ್ ನಗರ ನಂಬರನ್ನ ಮುಂಚೆಲೋ ಇದು ತರಬೇತಿ ನಮ್ಮ ತರದ ಮಕ್ಕಳು ಫ್ರೆಂಚ್ ಬಜಾರ್ ಅಂಗಡಿ ಸಗಿಯಾದ ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦች የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን። የአማራ ክልል የሰላም ደህንነት ቢሮ ኃላፊ የሆኑት ብርጋዴር ጀነራል አሳምነው ጽጌ በአማራ ክልል ማዕከላዊ ጎንደር ዞንና በኦሮሞ ብሔረሰብ አስተዳደር አካባቢ የሚስተዋሉት የጸጥታ ችግሮች ተመሳሳይነት ያላቸው ናቸው ብለዋል። አካባቢውን ለማወቅ የሚፈልጉ ኃይሎች 3 ቀበሌዎችን ከመንግስት ቁጥጥር ውጪ በማድረግ ላለፉት 4 ዓመታት የወታደራዊ ማሰልጠኛ አድርገዋቸዋል ያሉት ብርጋዴር ጀነራሉ በክልሉ ምዕራብና ምስራቅ አካባቢ ያሉ የጸጥታ ችግሮች ተመሳሳይነት አላቸው ብለዋል። ከዚሁ ጋር ተያይዞ በትናንትናው ዕለት በማዕከላዊ ጎንደር ዞን ጠገዴ ወረዳ የተማሪዎችን ህይወት የቀጠፈው ቦምብ ተቀብሮ የቆየ አለመሆኑን አስታውቋል። በማዕከላዊ ጎንደር ዞን ጠገዴ ወረዳ ቡሬ አንደኛ ደረጃ ትምህርት ቤት አካባቢ ፈንድቶ 2 ተማሪዎችን የገደለውና ሌሎች 6 ተማሪዎችን ያቆሰለው ቦምብ እንዲሁ ተቀብሮ የቆየ አይደለም ብለዋል። እንደ ጀነራል አሳምነው ከሆነ ቦምቡ ሆን ተብሎ ለጥፋት የተዘጋጀና ሆን ተብሎ የገባ ነበር ብለዋል። ተቀብሮ የነበረ ሂደት ካነካቶ ፈንድቶ አደጋ ደረሰ የሚል ነገር ነበርና በሚችለው በሚናጠረው ለማጣራት ሞክረናል። ከጁ በዛ መንገድ የተገኘ አይደለም። የታካቢ ጥፋት ለማድረስ ታቅዶ እንደነበር ግን እስካሁን አልተረጋገጠም ብለዋል። የማዕከላዊ ጎንደር ዞን ፖሊስ መምሪያ ከዚህ ቀደም በመሬት ውስጥ ተቀብሮ ከቆየ ረጅም አመታት ያስቆጠረ F1 ቦምብ ፈንድቶ ነው ጉዳት የደረሰው ማለቱን በትናንትናው የዜና ክፍለ ጊዜያችን ዘግበን እንደነበር ይታወቃል። የፌደራል ከፍተኛ ፍርድ ቤት በያሬድ ዘሪሁን በተስፋዬ ኡርጌና በሜጀር ጀነራል ክንፈዳኛው ላይ ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ ፈቅዷል። ተጠርጣሪዎቹ በዛሬው ዕለት በፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት ነው የቀረቡት። ፍርድ ቤቱ በያሬድ ዘሪሁን ላይ ከህዳር 26 2011 ጀምሮ ታሳቢ የሚሆን የ14 ቀን ተጨማሪ የምርመራ ጊዜ ፈቅዷል። በተስፋዬ ኡርጌ ላይ ፍርድ ቤቱ ከህዳር 24 2011 ጀምሮ ታሳቢ የሚሆን የ14 ቀን ተጨማሪ የምርመራ ጊዜ ፈቅዷል። ፖሊስ ቀድሞ በሰጠው ጊዜ ከተጠርጣሪዎቹ ጋር ተያያዥ የሆነ ማስረጃ እየሰበሰበ በመሆኑና የሚቀረው ስራ በመኖሩ በዋስ ቢወጡ ማስረጃ እንደሚያጠፉ ስለታመነበት ተጨማሪ የምርመራ ጊዜው ፍርድ ቤቱ ፈቅዷል ተብሏል። የሜጀር ጀነራል ክንፈዳኛው ጉዳይ የተመለከተው ፍርድ ቤት ፖሊስ የጠየቀውን 14 ቀን የምርመራ ጊዜ በመፍቀድ ለታህሳስ 10 ተለዋጭ ቀጠሮ ሰጥቷል። በተመሳሳይ የሜጀር ጀነራል ክንፈዳኛው ወንድም አቶ ኢሳያስ ዳኘውን ጉዳይ የተመለከተው ፍርድ ቤት ለተጨማሪ ምርመራና ለቀሪ ስራ ማጠናቀቂያ ፖሊስ የጠየቀውን 14 ቀን ፈቅዷል። ይህም ከህዳር 24 ጀምሮ የሚቆጠር ሲሆን ለታህሳስ 4 ተለዋጭ ቀጠሮ ሰጥቷል። በዛሬው የችሎት ውሎ የሜጀር ጀነራል ክንፈዳኘው ጠበቆች በመገናኛ ብዙሃን ዘገባ ላይ ሐሳብ እናቀርባለን ብለው የነበረ ቢሆንም ሐሳባቸውን ሳያቀርቡ ቀርተዋል። በኢትዮጵያ ይፋዊ ስራ ጉብኝት ለማድረግ ዛሬ አዲስ አበባ የገቡት የኦስትሪያው ቻንስለር ሰባስቲያን ከርዝ አለባበስ በበርካታ ማህበራዊ ሚዲያ ግርምትን ፈጥሯል። መራሄ መንግስት ሰባስቲያን ከርዝ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ አቀባበል አድርገውላቸዋል። ዶክተር ወርቅነህ ገበየሁ ሲቀበሏቸው ሚስተር ሰባስቲያን ቃሪያ ጂንስ ሱሪ ለብሰው ታይተዋል። ይህ የቻንስለሩ ቀለል ያለ አለባበስ ብዙዎችን አስገርሟል። ቻንስለሩ ወደ ቤተ መንግስት ሲገቡ ግን ሱፍ ቀይረው ታይተዋል። ይህ ቀለል ያለ አለባበሳቸው በማህበራዊ ሚዲያ በርካቶችን አነጋግሯል። በተያያዘ ዜና የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኦስትሪያ መራሄ መንግስት የሆኑትን ሰባስቲያን ከርዝም በጽህፈት ቤታቸው ተቀብለው አነጋግሯል። መሪዎቹ በሁለቱ ሀገራት ግንኙነትና በዓለም አቀፍ ጉዳዮች ዙሪያ ውይይት ማድረጋቸውን የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመለክታል። የኢትዮጵያ ዲያስፖራ ትረስት ፈንድ በአምስት ሳምንታት 400 ሺህ ዶላር ገደማ መሰብሰቡን አስታወቀ። ገንዘቡ በማህበራዊ ድረገጾች በተደረጉ ዘመቻዎች መሰብሰቡን ፕሮፌሰር አለማየሁ ገብረ ማርያም ተናግሯል። የኢትዮጵያ ዲያስፖራ ትረስት ፈንድ ሰብሳቢ ፕሮፌሰር አለማየሁ ገብረ ማርያም ሌሎች የገንዘብ ማሰባሰቢያ መንገዶች ለመጀመር ዝግጅት ማድረጋቸውን አክለው አስታውቋል። የኢትዮጵያ ዲያስፖራ ትረስት ፈንድን እንዲመሩ ኃላፊነት የተጣለባቸው አመራሮች ባለፈው ቅዳሜ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በሰጡት ጋዜጣዊ መግለጫ ከተባበሩት መንግስታት ድርጅት ለአንድ ዓመት ድጋፍ መገኘቱንም ገልጸዋል።
አምስት የቤንሻንጉል ጉምዝ ከፍተኛና መካከለኛ አመራሮች በቁጥጥር ስር ውለዋል። በቤንሻንጉል ጉምዝና በኦሮሚያ ክልል አጎራባች አካባቢዎች ላይ ተፈጥሮ በነበረው ግጭት ተጠርጣሪዎች ናቸው ያላቸውን አምስት የክልሉ ከፍተኛና መካከለኛ አመራሮች በቁጥጥር ስር መዋሉን የፌደራል ፖሊስ አስታውቋል። የፌደራል ፖሊስ ግብረ ኃይል በዛሬው ዕለት ባካሄደው ተጠርጣሪዎችን የሚያዝ ዘመቻ ላይ ተጠርጣሪዎቹን በቁጥጥር ስር አውሏል። በቁጥጥር ስር ከዋሉት ውስጥ የክልሉ አስተዳደርና ጸጥታ ጉዳዮች ምክትል ኃላፊና የቀድሞ አሶሳ ከተማ አስተዳደር ከንቲባ እንደሚገኙበት ግብረ ኃይሉ አስታውቋል። ተጠርጣሪዎች በሰኔ 17ቱ የአሶሳ ከተማ ግጭት እንዲሁም በኦሮሚያና ቤንሻንጉል ጉምዝ ክልል አጎራባች አካባቢዎች ላይ ተፈጥሮ በነበረው ግጭት የችግሩ አባባሾች ሆነው የተጠረጠሩ መሆናቸውን ፌደራል ፖሊስ አስታውቋል። ሌሎች ተጠርጣሪዎችን በቁጥጥር ስር የማዋል ሂደቱ ተጠናክሮ እንደሚቀጥልም ለማወቅ ተችሏል። በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ የምክክር መድረክ ማካሄድ ጀምሯል። የምክክር መድረኩ በአንድነት ወደ ዲሞክራሲያዊ ስርዓት ሽግግር በሚል መሪ ቃል በመካሄድ ላይ ይገኛል። በአዲስ አበባ የኦሮሞ ባህል ማዕከል አዳራሽ እየተካሄደ ባለው የምክክር መድረክ በኦሮሚያ ክልል ውስጥ የሚንቀሳቀሱ 14 የፖለቲካ ፓርቲዎች የተሳተፉበት መሆኑ ተገልጿል። የኦሮሚያ ዲሞክራሲያዊ ፓርቲ ኦዴፓ ምክትል ሊቀመንበርና የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳን ጨምሮ የተለያዩ የፖለቲካ ፓርቲዎች አመራሮች እየተሳተፉበት ይገኛሉ። የኦዴፓ የገጠር ፖለቲካ አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ በመድረኩ ላይ የመነሻ ሐሳብ ያቀረቡ ሲሆን በዚህም የኦሮሞ ህዝብ ትግል ከየት ወዴት በሚለውና አሁን ባለበት ደረጃ ላይ ማብራሪያ ሰጥቷል። የኦዲፒ ምክትል ሊቀመንበርና የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በመድረኩ ላይ ባደረጉት ንግግር በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በተባበረ መንፈስ በጋራ መስራት አለባቸው ብለዋል። ጠላት በየዕለቱ በሚሰጠን አጀንዳ ላይ እየተባላን ውለን እንድናድር እያደረገ ነው ያሉት አቶ ለማ መገርሳ የኦሮሞ የፖለቲካ ፓርቲዎች አንዱ አንዱን በመርዳትና በዘመናዊ የፖለቲካ መስመር በሽግግር ወቅት ላይ እያጋጠመ ያለውን አለመረጋጋት ማለፍ እንዳለባቸው አስታውቋል። የምክክር መድረኩ ዓላማ በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በኦሮሞ ህዝብ ዙሪያ በጋራ መስራት በሚያስችላቸው ጉዳዮች ላይ ግንዛቤ ለመፍጠር ነው ተብሏል። በመድረኩ ላይ የኦሮሞ የፖለቲካ ፓርቲዎች የጋራ ፎረም እንዲቋቋም ውሳኔ ላይ ተደርሷል። የተከበራችሁ የኑሮ በዘሬ ቤተሰቦች በመጨረሻም የዕለቱን አጫጭር ዜናዎች እንካችሁ ልንላችሁ ወደድን። ፕሬዝዳንት ሳህለወርቅ የሴቶች ማረፊያ ልማት ማዕከልን ጎብኝቷል። ፕሬዝዳንት ሳህለወርቅ ዘውዴ የተለያየ አይነት ጥቃት ለደረሰባቸው ሴቶችና ህፃናት እንክብካቤ የሚያደርገውን የሴቶች ማረፊያና ልማት ማዕከል ጉብኝት አድርጓል። ማዕከሉ በዋናነት የተለያየ አይነት ጥቃት ለደረሰባቸው ሴቶች ስነ ልቦናዊ ድጋፍና የሙያ ስልጠናዎችን በመስጠት ህይወታቸው የተስተካከለ መንገድ እንዲይዝ ያደርጋል ብሏል። ፕሬዝዳንት ሳህለወርቅ ዘውዴ የማዕከሉ ሰራተኞችንና ድጋፍ እየተደረገላቸው የሚገኙት ሴቶችንም አበረታተዋል። የኢትዮጵያ አየር መንገድና የአውሮፓ ህብረት ኢትዮ አውሮፓ የተሰኘ ዓለም አቀፍ የቢዝነስ ትምህርት ቤት ለመክፈት ተስማምቷል። ዓለም አቀፍ የንግድ ትምህርት ቤቱን ለመክፈት አየር መንገዱና የአውሮፓ ህብረት የስምምነት ፊርማ በትናንትናው ዕለት ተፈራርመዋል። ስምምነቱን የተፈራረሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምና በኢትዮጵያ የአውሮፓ ህብረት አምባሳደር ጆን ቦርግስታም ናቸው። ስምምነቱን ተከትሎ ኢትዮጵያ በአየር መንገዱ አቪዬሽን አካዳሚ ከአውሮፓ ህብረት ጋር በመተባበር በሁለተኛ ዲግሪ መርሃ ግብር የቢዝነስ አስተዳደር ትምህርት መስጠት ትጀምራለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጅቡቲን ሊጎበኙ መሆኑ ተገለጸ። የጅቡቲ ውጭ ጉዳይ ሚኒስትር በትናንትናው ዕለት ይፋ እንዳደረጉት ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ሀገሪቱን ይጎበኛሉ ብለዋል። ሁለቱ ሀገራት በኢትዮጵያ መንግስት ድጋፍ በመካከላቸው የነበረውን ልዩነት ለመፍታት በከፍተኛ መሪዎች ደረጃ ግንኙነት ሲያደርጉ እንደቆዩ ነው የተጠቆመው። መሪዎቹ የሚገናኙበት ቀን እንዳልተቆረጠ የተገለጸ ሲሆን ሁለቱ ፕሬዝዳንቶች በየሀገራቶቻቸው ጉብኝት ያደርጋሉ ተብሎ እንደሚጠበቅ የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ አስታውቋል። በአዲስ አበባ የሚከበረውን 13ኛ ብሔር ብሔረሰቦች በዓልን በማስመልከት በመስቀል አደባባይ የቡና ጠጡ ስነ ስርዓት እየተከናወነ ይገኛል። የኢትዮጵያ ብሔራዊ ሀብት የሆነውን ቡናን ለማስተዋወቅ ዓላማ ባደረገው የቡና ጠጡ ስነ ስርዓቱ ላይም 10,000 ሰዎች እየታደሙበት ይገኛሉ። የቡና ጠጡ ስነ ስርዓቱም ኑ ለሰላም ቡና እንጠጣ በሚል መልእክት በመካሄድ ላይ ይገኛል። ቴሌኮም እነ ዋትስአፕ እና ሜሴንጀር መሰል ማህበራዊ ሚዲያዎች ላይ ልዩ ታሪፍ ከመውጣት እስከ መዝጋት የሚያስችለውን የቴክኖሎጂ መሳሪያ ግዢ መፈጸሙን ዋዜማ ሬዲዮ ዘግቧል። ኢትዮ ቴሌኮም በትዊተር ገጹ ላይ በሰጠው ምላሽ ከዚህ ቀደም ቴክኖሎጂውን ለመግዛት ተዘጋጅቶ እንደነበርና በመጨረሻ ሰዓት በተፈጠረ የግዢ ስነ ምግባር ጉድለት ግዢው መሰረዙን ገልጿል።
በአውሮፓ ህብረት የሚደገፍ ፕሮጀክት በርካታ ከስደት ተመላሽ ኢትዮጵያውያንን ተጠቃሚ ያደረገ መሆኑን በብራስልስ የኢትዮጵያ ኤምባሲ ባሰራጨው መግለጫ አስታውቋል። ፕሮጀክቱ ከ3 አመት በፊት ከሳውዲ አረቢያ በርካታ ስደተኞች መመለሳቸውን ተከትሎ በ5 ሚሊዮን ዩሮ የተጀመረ ነበር። እስካሁን ከአማራ፣ ኦሮሚያና ትግራይ ክልሎች 15000 ከስደት ተመላሾችን ተቀብሏል። ፕሮጀክቱ ለተመላሾቹ የሙያ ክህሎት ስልጠናዎችን ይሰጣል። ከማይክሮፋይናንስ ተቋማትም ብድር ያስገኝላቸዋል ተብሏል። የንግድና ኢንዱስትሪ ሚኒስቴር ከገበያ በጠፉ ቃዎች ላይ ምርመራ እያደረኩ ነው ማለቱ ተዘግቧል። በተለይም ፌሮ ከገበያ በመጥፋቱ የግንባታ ስራዎች እክል ገጥሟቸዋል። የሚኒስቴሩ ምርመራ እንዳመለከተው ብረትና ብረታብረት ነክ ግብአቶችን በሚያስመጡ 23 አስመጪዎች ላይ ትኩረት ያደረገ ሲሆን ብረት የሚደብቁ አካላት ስለመኖራቸውም ያጣራል ተብሏል። ውድ የኑሮ በዘዴ ተመልካቾች ለዛሬ ያዝንላችሁ ዜናዎች እኚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰላም።